ውድና የተከበራችሁ የቻናላችን ቤተሰቦች ዛሬ ማድስ ቱቶሪያል ዘንላችሁ መጥተናል ማለት ነው። እስጋ እንደምታዩት እንግዲህ አንድ ኦብጀክት በሰርኩላር ሞሽን ጊዜ በሚንቀሳቀስበት ጊዜ ሶስት አይነት አክሰለሬሽኖች አሉ ነው የሚለን። እነዚህን አክሰለሬሽኖች ለማየት ጥረት እናደርጋለን ማለት ነው። እንግዲህ ለቻናላችን አዲስ ሲሆናችሁ ሰብስክራይብ፣ ሼር ማድረጋችሁ እንዳትረሱ፣ ላይክ አድርጉልን እንላለን ማለት ነው። እንግዲህ እስጋ ኤኒ ኦብጀክት ትራቭሊንግ ዊዝ ሮቴሽናል ሞሽንስ የሚል አለ። ሄር ሜይ ቢ ስሪ ዲፈረንት ታይፕስ ኦፍ አክሰለሬሽንስ ነው የሚለን። አንድ የሆነ አካል በሆነ ሰርኩላር ፓዝ ላይ እየተንቀሳቀሰ ባለበት ጊዜ ዜር አር ስሪ ዲፈረንት ታይፕስ ኦፍ አክሰለሬሽንስ አሉ ነው የሚለን። የመጀመሪያው ታንጀንሻል አክሰለሬሽን ነው። ሁለተኛው ሰንትሪፍዩጋል አክሰለሬሽን ነው። ሶስተኛው አንጉላር አክሰለሬሽን ነው። እነዚህን አክሰለሬሽኖች እያንዳንዳቸውን ለማየት ጥረት እናደርጋለን ማለት ነው። የመጀመሪያው አንጉላር አክሰለሬሽን ማለት ምን ማለት ነው የሚለን። አንጉላር አክሰለሬሽን ማለት አንጉላር አክሰለሬሽን ኢዝ ዲፋይንድ ኢን አ ቬሪ ሲሚላር ዌይ ቱ ሊኒየር አክሰለሬሽንስ ይለናል ማለት ነው። ከሊኒየር አክሰለሬሽን ጋር ተመሳሳይ ዴፊኒሽን ይኖረዋል ነው የሚለን። ስለዚህ በዚህ የተነሳ ዘሬት ኦፍ ቼንጅ ኦፍ አንጉላር ቬሎሲቲ ይሆናል ማለት ነው። ዘሬት ኦፍ ቼንጅ ኦፍ አንጉላር ቬሎሲቲ ታንጀንሻል አክሰለሬሽን ጋር ተመሳሳይ ወይም ለሊኒየር አክሰለሬሽን ተመሳሳይ ስለሆነ ስለዚህ አንጉላር አክሰለሬሽን ኢዝ ዘ ቼንጅ ኢን አንጉላር ቬሎሲቲ ዲቫይደድ ባይ ዘ ታይም ቴክን ፎር ዘ ቼንጅ ነው የሚለን። በዚህ መልኩ መስራት እንችላለን ማለት ነው። እሺ አንጉላር አክሰለሬሽን ሾውስ ቼንጅ ኢን አንጉላር ቬሎሲቲ ኦቨር ታይም ቴክን ዘን አንጉላር ቬሎሲቲ ሾውስ ሪፕሬዘንትድ ባይ ዘ ሌተር አልፋ ግሪክ አልፋ በምትባለው ይወከላል ነው የሚለን። አልፋ ዊች ኢዝ ኢኳልስ ቱ ኦሜጋ ኦቨር ቲ የሚል ፎርሙላ ዝጋ አስቀምጠናል ማለት ነው። በዚህ መልኩ አንጉላር አክሰለሬሽን ማየት እንችላለን ማለት ነው። ማለት ምን ማለት ነው? አንጉላር አክሰለሬሽን ማለት እንግዲህ ኦብጀክት በሰርኩላር ፓዝ ላይ እየተንቀሳቀሰ ነው ብለን ብናስብ ይሄ በክቡ ዙሪያ በሚንቀሳቀስበት ጊዜ ቬሎሲቲው አንጉላር ቬሎሲቲው በዚህ መልኩ ማግኘት እንችላለን ማለት ነው። በዚህ መልኩ ማግኘት እንችላለን ማለት ነው። ሴንትሪፊጋል አክሰለሬሽን የምንለው ፓዙን እንዳይለቅ ቱዋርድ ዙዝ ሴንተር ኦፍ ሰርክል የሚያደርግን አክሰለሬሽን ሴንትሪፊጋል አክሰለሬሽንስ ይባላል ማለት ነው። በዚህ መልኩ ማየት እንችላለን ማለት ነው። ወደ ቀጣዩ ስንሄድ ሴንትሪፊጋል አክሰለሬሽን ኤሲ ብለን መወከል እንችላለን። ኤሲ ብለን መወከል እንችላለን ማለት ነው። ስለዚህ ኤኒ ኦብጀክት ትራቭሊንግ ኢን ሰርኩላር ፓዝ ኢዝ አክሰለሬቲንግ አንድ ኦብጀክት በሰርኩላር ፓዝ ጊዜ በሚንቀሳቀስ ጊዜ አክሰለሬት ያደርጋል። ዚስ አክሰለሬቲንግ ኢዝ ኮልድ ሴንትሪፊጋል አክሰለሬሽን ኤንድ ኢት አክትስ ቱዋርድስ ቱ ዘ ሴንተር ኦፍ ዘ ሰርክልስ ማለት ነው። ኤንድ ኢት ኢዝ ጊቨን ባይ ሴንትሪፊጋል አክሰለሬሽን ኢዝ ኢኳልስ ቱ ታንጀንሻል ቬሎሲቲ ስኩዌር ኦቨር ሬዲየስ ኦፍ ዘ ሰርክልስ ማለት ነው። ስለዚህ ኤሲ ዊች ኢዝ ኢኳልስ ቱ ቪ ስኩዌር ኦቨር ታንጀንሻል ቬሎሲቲ ኦቨር አር ማድረግ እንችላለን ማለት ነው። አር ማድረግ እንችላለን። ስለዚህ በዚህ መልኩ ማግኘት እንችላለን። ዘን ኤሲ ዊች ኢዝ ኢኳልስ ቪ ቲ ስኩዌር ኦቨር አር አድርገን ማግኘት እንችላለን። ስለዚህ ቱዋርድስ ሴንተር ተብለናል። ይህኛው ሴንትሪፊጋል አክሰለሬሽን ይሆናል፣ ይህኛው ታንጀንሻል አክሰለሬሽን ይሆናል። በዳይሬክሽናቸው ይህኛው ደግሞ አንጉላር አክሰለሬሽንስ ይባላሉ ማለት ነው። ታንጀንሻል አክሰለሬሽን የምንለው ደግሞ ኢዝ ዲው ቱ ዘ ሬት ኦፍ ቼንጅ ኦፍ ታንጀንሻል ቬሎሲቲ ነው። ሬት ኦፍ ቼንጅ ኦፍ ታንጀንሻል ቬሎሲቲ ነው። ዘን አክሰለሬሽን ኦፍ አን ኦብጀክት ዳት ታንጀንት ቱ ዘ ሰርክል፣ ሰርክሉን ታንጀንት አድርጎ የሚንቀሳቀሰው የአክሰለሬሽን አይነት ታንጀንሻል አክሰለሬሽንስ ብለን እንጠራዋለን ማለት ነው። ዘን ታንጀንሻል አክሰለሬሽን ታንጀንሻል ቬሎሲቲ ኦቨር ታይም ቴክን አድርገን መስራት እንችላለን። ስለዚህ ኤቲ ዊች ኢዝ ኢኳልስ ቱ ኤቲ ኢዝ ኢኳልስ ቱ ቪ ኦቨር ቲ አድርገን መስራት ይቻላል ማለት ነው። በዚህ መልኩ የሶስቱን አክሰለሬሽኖች ጽንሰ ሀሳብ መረዳት እንችላለን ማለት ነው የሶስቱን ሪሌሽንሽፕ ደግሞ እንዴት አድርገን ማየት እንዳለብን መመልከት እንችላለን። የሶስቱ ሪሌሽንሽፕ እንዴት አድርገን ማምጣት እንዳለብን ሪሌሽንሽፕ ቢችውን ስቃ አንጉላር አክሰለሬሽን፣ ሴንትሪፊጋል አክሰለሬሽን፣ ታንጀንሻል አክሰለሬሽንስ የሚላለ ማለት ነው።
የሶስቱ ሪሌሽን በዚህ መልኩ እንሰራዋለን ማለት ነው። ዘን ኤት ኢፍ ኢዝ ኢኳልስ ቱ ቪቲ ኦቨር ቲ ነው። ዘን ቪቲ ማለት ደግሞ ኦሜጋ ታይምስ አር ነው። ስለዚህ ቦታ ላይ ስንተካው ኤት ኢፍ ኢዝ ኢኳልስ ቱ ኦሜጋ አር ኦቨር ቲ የሚል እናገኛለን። ዘን እቺን ለብቻ ስናወጣት ኦሜጋ ኦቨር ቲ ማለት አንጉላር አክሰለሬሽን ነው። እዚህ ጋር ስንጠቃት እዚህ ጋር ታንጀንሻል አክሰለሬሽንን ማግኘት ቻልን ማለት ነው። ስለዚህ ዘ ሪሌሽን ቢትዊን ታንጀንሻል አክሰለሬሽን እና አንጉላር አክሰለሬሽን በዚህ መልኩ ይሆናል ማለት ነው። ሌላ እዚህ ጋር የምንመለከተው ደግሞ ኤሲ ሴንትሪፒታል አክሰለሬሽን ማለት ቢቲ ስኩዌር ኦቨር አር ነው። ቢቲ ማለት ይሄ ነው። ስለዚህ ቺን ፎርሙላ ዙ ስንጨምራት ኤሲ ዊች ኢዝ ኢኳል ኦሜጋ አር ስኩዌር ኦቨር አር ይሆናል ማለት ነው። አንዷን አር በአንዱ አር ስናጠፋት መጨረሻ ላይ የምናገኘው አር ኦሜጋ ስኩዌር ማግኘት እንችላለን ማለት ነው። ኤሲ በዚህ መልኩ ማግኘት እንችላለን። የሶስቱ ሪሌሽንሽፕ በዚህ መልኩ መግለጽ ይቻላል። ሴንትሪፒታል አክሰለሬሽንስ ብለን እንጠራዋለን ማለት ነው። እንግዲህ ሶስቱንም ለማየት ጥረት አድርገናል። በቀላሉ መረዳት ትችላላችሁ ማለት ነው። በጣም ቀላል ስለሆነ ቪዲዮውን ስላያችሁ እጅግ አድርገን በጣም እናመሰግናለን። መልካም እንላለን። ቀጣይ እስከምንገናኝ